በዚህ ቪዲዮ ላይ የምናየው ስለ ሊስት ታግ ነው። ሶስት አይነት ሊስት ታጎች አሉን። አንኦርደርድ ሊስት፣ ኦርደር ሊስት እና ዴፊኒሽን ሊስት የሚባሉ። አንኦርደርድ ሊስትን መጀመሪያ ብናይ አንኦርደርድ ሊስት ዲኖት የሚደረገው ዩኤል በምትል ታግ ሲሆን ሁሉም ኤልአይ የሚል ውስጣቸው ላይ ያው ሊስት ይኖራቸዋል ማለት ነው። ስለዚህ አንኦርደርድ ሊስት ዲኖት የሚደረገው በዩኤል ነው። ውስጥ ላይ ያለችው ሊስቶቻችን በአንኦርደርድ ሊስት ውስጥ ታቅፈው ወይም ቻይልድ ኤሌመንት ሆነው ይቀመጣሉ ማለት ነው። ስለዚህ አንኦርደርድ ሊስት ላይ ቢሆን በቡሌት በእንደዚህ አይነት አፒሪያንስ ሆነ አፒር የሚያደርግልን፣ በቁጥር ከፈለግን ደግሞ እንደዚሁ ኦርደርድ ሊስት መጠቀም እንችላለን። ሁልጊዜም ቢሆን ኦርደርድ ሊስትም ሆነ አንኦርደርድ ሊስትን ስንጠቀም ቻይልድ ኤሌመንቶቻችን ሁሌም ኢን ቢትዊን ዲስ ኦፕኒንግ እና ክሎዚንግ ታግ ውስጥ መሆን አለባቸው። አንኦርደርድ ሊስት ከሆነም ኦርደርድ ሊስት ከሆነ ማለት ነው። በኦርደርድ ሊስት ጊዜ እንደዚህ ሊስቶቻችን በመሀሉ ማድረግ ኦኤል የምትለው ኦርደርድ ሊስት በመጠቀም እንደዚህ 1 2 3 እያለ ቤዝድ ኦን ዜር ሃይራርኪ ቁጥር እንዲሰጥልን ማድረግ እንችላለን። የመጨረሻው ሊስት ታይፓችን ደግሞ ዴፊኒሽን ሊስት ነው። ይሄ ዴፊኒሽን ሊስት ደግሞ ዴፊኒሽን ታይትል እና ያው ዲስክሪፕሽን ያለበት ሲሆን ሁሉንም የሚያቅፍልን ደግሞ ዴፊኒሽን ሊስት ሾርት ተርም ዲኤል የሚል ታግ ይኖረናል ማለት ነው። ይሄም ዴፊኒሽን ሊስት ሞስት ዋይድሊ ዩዝ አይደለም አሁን ላይ፣ ግን ይህን የመሰለ ታይትሉን በመጻፍ እንዲሁም ደግሞ ዲስክሪፕሽኑን ደግሞ በዚህ ለመጻፍ ወጣ ገባ አድርጎ ሃይራርኪን ጠብቆ እንዲያሳይልን ማድረግ እንችላለን ማለት ነው።